ክራምቱ ምናምን ይያሉ ያስገድዱን ነበር ከዚያም በኋላ ደግሞ ቆይተው ሊገሉን ሲመጡ በጨለማ እየተነሳን በጫካ እንሮጥ ነበር ከዚያም በኋላ ተነሳውና በጨለማ ወነጎች አዎ ባትሪ ሳላበራ በጨለማ ስሮጥ ገደሌ ወድቄ ተከተከት ያነሳኝም የለም ነበር የውነሱ አሉ አገርተኞች ከየት ነው ድሬጉዳ ድሬጉዳ ምስራቅ ወለጋ ነቀምዞ አዎ ወቆለና ኖ ምስራቅ ወለጋ ነቀም ሳይሆን ወረዳችሁ ማን ነበር ግዳ ያወረዳ ያው በጣም ተጎድተን አዎ ከወር በላይ ነው እንደዚህ ያው አውቃለሁ ብሎ አንዱ አጥሙ በአልጋ ምናምን ነው ራሱ ሲያንቀሳቅሱ የነበረ አንድ ሳምንት እዚያም በኋላ በቅርቃ አጥተውን አሁን እንደ መጓጓዝ ይያሉ ነው ሰርቼ መብላት እንኳን ይችላል ተፈናቃይ አሁን መፈናቀል ሁለተኛ ነው ከዚህ በፊት ሁለት አመት ሶስት አመት አካባቢ እንደዚህ ተፈናቅዬ ያለ ንብረት የሞደመ ከዚያም በኋላ ቆየንና ግቡ ተረጋግቷል ተባልን አገር ቀየርሁና ወፍጀ ገባሁ ስለማን ባለ መብራት መብራት ማን መብራት አረሻ የትውልድ ቀየት ነው የተወለድኩበት ባርዛፋ ሰከላ ሰከላ ወረዳ ባርዛፋ ቀበሌ ማን ምንም የተደረገላችሁ ድጋፍ ምናን የለም የለም ድጋፍ ህክምና አላገኘም ህክምና አላገኘሁም የሆነ የሚያውቅ ሰው ይያለ ተብሎ እሱ መጥቶ አጠነኝ አሁን ከዚያም በኋላ ባልጋ ነበር ፍትን ያንቀሳቀሱ ሽንት ቤትም እንዲያምሰድ አሁን እንዲያታሽሉ ይቆየ ተወሰነ እዛም በኋላ አሁን ደሞ ሳምንት አካባቢ በቃ አንድ ያው ባሰ ሰው ገደላ ጀመሩ ከዚያም በኋላ ተነስቼ ሮጥኩኝ ነው ሳምንት ሆነን በጫካ አድረን ውለን ተነስተን ነው ዛሬ ደረስን ቡሬ ላይ ማለት ነው ቡሬ ከተማ ላይ አዎ ቡሬ ከተማ ደረስን እዚ ምንም ድጋፍ አልተደረገላችሁም እዚ ቡሬ ያው ዛሬ የተናንትና ነው ደረስነ ራስን በልተን ማደሪያ ተሰጠን አደርን ማንኔን ያረግላችሁ ወጣቱ ቡሬ ላይ ቀን ወጣቶች ማለት ነው የሰጡን ራት ተሰጠን አደርነ ብቻ ማደሪያ ላይ አዳራሽ ላይ ማለት ነው አሁን ነው ሰከላም ትሄዱ ምንም ድጋፍና ኑሮ አይደለም ያው ያው ለመጠየቅ ነው ብቻ እንግዲህ ድጋፍ ምንም ሆነ እንግዲህ እኔ አሁን ዛሬ ሰርቼ መብላት አልችልም ከዚህ በኋላ አንድ ልጅ አለችኝ እንዴት እንደማደርግም እንግዲህ እንጃታት ምናምን የለኝም አይዞሽ እንድምጽህን ለሌላው ለመንግስትም ለምንም እናደርስላለን አይዞሽ